አሰላሙ አለይኩም ወራህመቱላሂ ወበረካቱ። የፍቅር ነበልባል በበደለኛ አንደበት ዝነትን እንለምንሃለን። አላህ ሆይ ለእልና ሀያለው ያአላህ መልእክተኛ እርሶ ሁሌም ልባችን ውስጥ ሕያው ኖት። ለዓለም እዝነት መላኩን ሁሌም ልቦናችን ያስበዋል፣ በልባችን እናዩታለን። በዕድሜው የመጀመሪያ ዓመት የበኒ ሳዕድ ጎሳ አባላት ወደ መካ መጥተው ነበር። ሁሉን ሕፃናት ሲከፋፈሉ ጡት አጥቢዎች ሁሉ እርሶን እምቢ አሉ፣ ብቻውን ቀሩ፣ የሚያነሳው ጠፋ። በድርጊታቸውም የሰማይ መልአክ ተቆጡ፣ የሰማዩ ደመና አንድ ጠብታም ቢሆን ከለከለ። በኒ ሳዕዶች ጋር ድርቅ ነገሰ፣ አንድ የደመና ቁራጭ ብቻ የሰማዩ መሀል ላይ አለ። በእርሶ ተፈትኗል፣ በሄዱባት ሁሉ የእርሶ ጥላ ይሆናል። ሰዎቹ በረሃብና ጥማት እየተንገላቱ ነበርና ዝናብን ለመለመን ተሰበሰቡ። እመቤት ሀሊማ ጉያውስ ከተተችት፣ በደረቷም ሀሩሩን ከፊቶ ትከላከል ነበር። ቁራጩ ደመና በእርሶ ፍቅር ተሸንፏል፣ ከእርሶ መለየትን አይሻም። ሀሊማ አጥብቃ ይዛዎታለች፣ በተበጣጠቀ ጨርቅ በተቀደደ ማዘያ ውስጥ ኖት። አንድ ባህታዊ ያደፈ ልብሱን እንደለበሰ ተመለከቱት። ንጹህ በሆነ አይን ውስጥ ሩቅን አየ። ባህታዊ የዝናብ ልመናውን ጥያቄውን ሁሉ ረሳ፣ እርሶ ግን አልረሱም። ቁራጩ ደመና በእርሶ እይታ ተማርኳል፣ አይኑ ወደ ሰማይ ተሰቅሎ ነበር። ሕይወታችን ወደ ሰማይ ለተሰቀለው አይኑ ፊዳ ይሁንና ቁራጩ ደመና በእርሶ እይታ ተማርኳል። እያደገ እየገዘፈ መጣ፣ በአይኑ ሽፋሽፍት ስር አንድ ውሃ ጠባለ። ሰማዩ ቁጣውንና ሐዘን በማንባት አሳየ። ሰማዩ ያረገዘውን እንባ በሐዘን አፈሰሰ። አላሁ አክበር! ሰዎች ሲናፍቁት የነበረ ውሃ ይወርድ ጀመር። የሚገርማ አንድም ሰው በማቅ ምክንያት እንደዘነበ አያውቅም። እርሶ ማን እንደሆኑ ማናቸውም አያውቁም። እድሜው 6 ደረሰ። ወደ መዲና ጉዞ ላይ ኖት። ከእናቱ ሀሊማ እና ኡማይ መንጋ ሆነው የአባቱ ቀብር ሲደርሱ የቲም መሆኑን አወቁ። ነገ አዋ በተባለ ቦታ እናቱን ሊያጡ ቀጠሮ ነበሩ። መካ ሲመለሱ እናቱን አጥተዋል። አያቱ አብዱል ሙጣሊብ ፍቅራቸው በረታ፣ የእርሶ ፍቅር ጠናባቸው። ያ ረሱለላህ ልጠይቁ፣ በእርሶ ፊት የመካ ሕፃናት እማዬ ሲሉ የተከበሩ አንገቶ ይደፋ ነበር? አባታቸውን ሲጠሩ አባት እንደሌለዎት ሰሞት ነበር? ከልጆች ጋር ሲጫወቱ እናትና አባት ስለሌል ይመቶት ነበር? ስንት ቀን የመካ ንፋስ እንባዎትን ወደ አቧ ይዞ መጥቶ ይሆን? ስንት ቀን እናቴ እናቴ ብለው አልቅሰ ይሆን? ይንገሩን ያ ረሱለላህ። ሰይዴ ውዴ፣ ሁሌም ለእርሶ ብለን እናታችንን እማዬ ብለን ጠርተናል። ለእርሶ ስንል አባታችንን አባዬ ብለናል። 25 ዓመት እድሜ ሲደርሱ ከሰው ልጆች ሁሉ የተለዩ ሆኑ። ማንም እርሶን አይደርስም። ትንፋሾ እዝነትን ያመጣል፣ ቃላቶ ሰላምን ይሰብካል። እርሶ እርግጥም የሰላም ምሳሌ ኖት፣ እርግጥም ታማኝ ኖት። 33 ዓመት እድሜ ሲደርሱ እዝነት እንደ ማዕበል ይጥለቀለቅ ጀመር። በ35 ዓመቶማ ይፍጠኑልን፣ ቸኩለናል፣ እንወዶታለን፣ ሰላም እናፍቀናል። ከዋክብት ታላቁን ኮከብ እየጠበቁ ነው።
ሲሞት የናፈቁ ጅብሪል ከሰማት ወረደ በፍቅር ክፉስ ከተሰው ፍጡራ ሁሉ የሰላም መምጣት በጉጉት ይጠብቃል ፍጡራ ሁሉ አንተን ለማየት ናፍቀዋል እርሶ በትልመት ለሊት ብርሃን ፈንጥቀውልናል እርሶ እርግጥም የአላህ ነቢይ ኖት እውነትም እርሶ የአላህ ሀቢብ ኖት የአላህ መልክተኛ መሆኑን እናውጃለን ታዲያ ለምን ያስከፍሃል ታላቁ የአላህ ፍጡር ምን ባጠፉ ቅጣታቸው በረታ አቡ ጣሊብ ስለሞቱን የሚደበድቦ የሚበድሉ የሚከላከሉ ስላልነበረ ነው የደበደቡ ቤተሰቡ አላሁልህ የሚል ሰው አጠገብህ ባለመኖሩ ነው ከአባ ካባ ቢሆን የተናገሩትን አንርዕሰም አጎቴ ሆይ አንተ በማጣቴ ብቸኝነት ተሰምቶኛል ሲሉ ነበር ካባ አካባቢ ሰላቱን አስታውሳለሁ ለመሆኑ እጃቸውን ለድብደባ የዘረጉ ሰላትን መካ በሰገዱ ለፈጣሪ ባጎነበሱ ብቻ ነው ግንባሮ ላይ ቆሻሻ ይደፉ እንደነበር ሰምተናል የእኔ ግንባር ለእርሶ ግንባር ሲል መሬት ይንከባለል የአላህ መልክተኛ ሆይ ይህ ሲደርስቦ ሰዎችስ እንዴት አስችላቸው ዝም ይላሉ እንዴትስ ይስቃሉ መካ ውስጥ ከጎኔ የተሰለፈ ማን ነበር ሲራመድ አርሽ ከሰማይ የወረደ ያህል ከነበረው ከፍጡራን አለቃ ጎኔ የተሰለፈ ማን ነበር ማነው እሱ እያሉ ይጠያየቃሉ ጥያቄውን አንደኛ ይመልሳል ፋጢማ ቢንት ሙሐመድ ናት የደጋጎችና ለጆ ፋጢመቱ ዛህራ አይኑን ታብስ ፊቶን ትዳስስ ሀዘኑን ትጋራ ጀመር ከሰዎች ሁሉ እርሶን የሚመስል እንደሷ የለም ስትስቅ እርሶን ስታለቅስ እርሶን ትመስላለች አጠገቡም ተቀምጣ ያለቀሰች ይመስለኛል እርሶም አታልቅሺ ልጄ አላህ አባትሽን ይረዳዋል ይሏታል ለምን ከሀገሩት አስወጡት ብቻውን ስለነበሩ ነው ብቻውን እንደነበሩ አላወቁት የቲም ሆኖ ያገኙት አላስጠንቀውትምን ለራህመቴ ላኩ ይጠብቁት የለምን እብድ ነው አሉት ዝም አላቸው እብድ ነው አሉት ከጣሚ ነው አሉት እርሶም ዝም አላቸው ከእኛ ማን ያስጥልሃል ማን ይጠብቀዋል አሉት እርሶም አላህ አለኝ አሏቸው አላህ የላቀ ጌታ እርሶም አላህ ሲሉ ሰማይ በፍርሃት ተናጠች አርሽም ተነቃነቀ በበድ አላህ ሲሉ ሲለምኑ 3000 መላይካ ከነፈረሶቻቸው ላቀሉ በመጨረሻ 125000 ሶሃቦችን ሰጡ ለእርሶ ቤተሰባቸውንና ነፍሳቸውን የሚሰጡ ጀግኖችን ጀባው ያ ረሱለላህ መዲና መንገድ ላይ ሲሄዱ እኔን የሚያክሉ የበኒ ነጃር ህፃናትን ሲያገኙ በደስታ ይቦርቁ ጀመር ደስታ የሚሆኑት ራሳታቸው ከዚያም ጠየቋቸው ትወዱኛላችሁ ሲሉ አዎ ያ ሀቢበላህ እንወዶታለን አሉ እርሶም እኔ በፍቅር እንደምወዳችሁ አላህ ምስክሬ ነው አሏቸው በዚህ ዘመን ያሉ አብዛኞቹ ወጣቶች የበኒ ነጃር ህፃናትን እንኳን አያህሉም ቢሆንም እነዚህ ይወዱታል ከነፍሳቸው በላይ እንደሚወዱ ጥማቸው ይመሰክራል ካላንቱ ማንም የላቸው እርሶም እንደሚወዷቸው አላህ ያውቃል 63 ዓመት እድሜ ሲደርሱ የላይኛው ጉጉት አመነጠቁ ፍቅሩን በረታ ብዙ ከሱ የተሰሩ ጫፉ ነጭ ሆነ ካቦት ደርበው ወደ ሰሃቦች ወጡ እጆን ጉልበቱ ላይ አርገው እንዴት ቆንጆ እንደሆነ ታያላችሁ አሏቸው ከመካከላቸው አንደኛው ተነስቶ የለበሱትን ይስቱኝ ነፍሴና ቤተሰቤ ለርሶ ፊዳ ይሁንና አሉት እንደወደዱት እያወቀ ለምን ጠይቆ ያለ ጥርጥር እንዲ እንደማይሉት እያወቀ
እርሱም ማውልቀው ሰጡት። የተቀደደው ልብሱን ለብሰው ተመለሱ። እንደ ምርጫው ፈጣሪው ሊገናኙ ሳምንት ብቻ ቀረው። ብዙ ከሱፍ የተሰሩ ካፖርት ቢሰራሉትም አላህ እንዲለብሱት አልፈቀደም። ወደ ናፈቁት የላይኛው ዓለም ሄዱ። አሁን ሰማይ ከምድር በለጠች። በእርሶ ብቻ በሌላ ሳይሆን በአቡ ሁረይራ የላኩልን መልእክት ደርሶናል። ከእኔ በኋላ እንዲህ የሚሉ ሰዎች ይመጣሉ። ገንዘባችንና ልጆቻችንን ሰውተን ነቢያችንን ባየን የሚሉ ብለውን የለ ለአነስም ለወንድምና እህቶቾች ያለውን ፍቅር ነግረውታል። እኔ ዛ የሚያመኑብኝን ወንድሞቼ ናፈኩኝ ብለውን የለ ፍቅሬ ከመዲና ሚበላ ሆነ የትካሴ ኩታ ደርበ ኡመቴ ኡመቴ ሲሉ ነበር። መካ ሆነ ለሰዎች ሁሉ ያነድዋነ ጉነቢ በጉልበታችን ተበርክከን የአላህን ነበር ሰሆነ ቦብለን ነምናል ቃልም እንገባለን። ከጌታ ሆባ መቱት መልእክት አምነናል። መልእክቱንም አድምጠናል። ለትእዛዙ ተገዦች ነን የሱረላህ አሁንም በአርባ ዓመት እንዲሆናሉ አሁንም የእመቱ መሪነት ሁሌም እንወዱታለን ሁሌም እንወዱታለን። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። አላሁ አክበር አላሁ አክበር። ማሻ አላህ በሉላ ተባረከላ ፍኩ ማሻ አላህ። በእውነቱ ልብ የሚነካ ቀልብን የሚለውጥ ለመውሊድ መውሊድ ማዘጋጀት ጥቅሙ ይሄ ነው። ሰው ልጆች አላህና ረሱሉ ዐለይሂ ሰላቱ ሰላም ቀልባቸው ውስጥ እንዲገቡ የሚያደርግ ይህ መውሊድ ነው። ይቺ ልጅ እንግዲህ አላህ ይጠብቃት ባረከላ ፍኩ መውሊድ ከሚያወጡ ጀማዓዎች ውስጥ ፈተፈልቅቃ የወጣች ጀማዓ ነችና ኢንሻአላህ አንዴ አላሁ አክበር ብላችሁ ደስታችሁን ግለጹላት። ባረከላሁ ፊኩም አላሁ አክበር አላሁ አክበር።